የወደፊት እድላችሁን ለመወሰን የምትሹ ከሆነ ያለምንም እንደዚሁ ለመዞር ለመጓዝ ባህልን ለመለዋወጥ ልምድን ለማካበት ዕውቀትን ለመጨመርና ሌሎችንም ነገሮች ለመለዋወጥ ሙሉ ወጪውን ሸፍኖ የሚያስተምራችሁ እንደ አውሮፓውያን ዘመን ቀመር 2021 እስከ 2023 የሚያስተምሩ በአለም ላይ ያሉ 5 ዩኒቨርሲቲዎችን እንጠቁሞታለን። በእነዚህ ዩኒቨርሲቲዎች ለማመልከት እጅግ ቀላል ይሆኑና እድሉን ለማግኘት የሚያስችሉ ሆነው በቀድሚያ ግን ቻናሉን አዲስ ሆናችሁ ቻናላችንን ተቀላቀሉ ዘንድ እየጋበዝን ከዚህ ቀደም ደግሞ የሰራናቸውን ቪዲዮዎች ይመለከቱ ልምዶን ያካፍሉ ንቀቶችን ይጨምሩ ዘንድ እንጋብዛለን። ተማርልጄ ወገን ዘመድ የለኛ ሀብት የለኝም ከጄ ስማልጄ ለጻ አይነው ስለ ስኮላርሺፕ ወይም ነጻ የትምህርት እድል መፈለጋችሁ በፊት መጀመሪያ ደረጃ ማለት ነው ስለሚማሩበት ትምህርት ዙሪያ አንድ ሪሰርች ወይም ጥናታዊ ጽሑፍ ማዘጋጀት ይኖርባችኋል። እርግጠኛ የምትሆኑበትን ስፔሻላይዝ የምታረጉትን የትምህርት አይነት አንድ የትምህርት አይነት መርጣችሁ እሱ ላይ ሪሰርች መስራት ይጠበቅባችኋል። ይህ የጥናታዊ ጽሑፍ ያው ከኩረጃ የጸዳ የራሳችሁ የሥራ ውጤት መሆን ይኖርቦታል ማለት ነው። ይህን የምታደርጉበት ምክንያት አንደኛ ነገር ሪሰርች የሚጠይቁ የስኮላርሺፕ ተቋማት አሉ። እነዚህ ተቋማት ቅድሚያ ያንን የሰራችሁትን የስኮላርሺፕ ስትሰጡ ስታቀርቡ እድሉን የማግኘት እድላችሁ ሰፊ ነው። ምክንያቱም ቀድማችሁ ከተዘጋጃችሁበት የቃላቱን አጠቃቀም የሪሰርቹን ፍሎውን ሁሉንም ማሳይታችሁ ከሰው ልምድ ወስዳችሁ ነውና የምትሰሩት የተሻለ ነገር የተሻለ ተወዳዳሪ ኮምፒታንት ልትሆኑ ስለምትችሉ በቅድሚያ ሪሰርቹን በምትሰሩበት ስፔሻሊስት በምታደርጉበት በተለይ ማስተርስ እና ፒኤችዲ የምትሞክሩ ሰዎችን ይመለከታል። ያንን ነገር ማድረግ ይጠበቅባችኋል ማለት ነው። አሁን ወደ ዩኒቨርሲቲዎቹ ተርታ እንሄዳለን። የመጀመሪያው ሌስተር ቢ ፐርሰናል ስኮላርሺፕ ነው። ይህ ዩኒቨርሲቲ የሚገኘው በካናዳ ቶሮንቶ ከተማ ነው። በዚህ ዩኒቨርሲቲ ለማመልከት በቅድሚያ ያለባችሁ ነገር ክራይቴሪያዎች አሉ። በዩኒቨርሲቲው ድረገጽ ላይ የተቀመጡ ክራይቴሪያዎች አሉ። እነዚያን ክራይቴሪያዎች ማሟላት አለባችሁ። ከነዚህ ክራይቴሪያዎች መካከል 4 ዓመት አሁን ማስተርስ አመልካች ከሆናችሁ 4 ዓመት የቅድመ ምረቃ ፕሮግራም ላይ መሳተፍ መቻል አለባችሁ። እድሜ ይጠይቃል። ሌሎች ማሟላት ያለባችሁ ነገር አላችሁ። እሱን ድረገጹ ላይ እንድታዩት እየጋበዝኩ የነጻ ትምህርት እድል ማመልከቻ ጊዜውን ልጠቁማችሁና አሁን ክፍት ነው። የማመልከቻ ጊዜው ገና ዴድላይኑ አልደረሰም። ስለዚህ አሁን ላይ ማመልከት ትችላላችሁ። የሚያበቃው ደግሞ መጨረሻው ደግሞ በመጪው በፈረንጆቹ ዓመት በጃንዋሪ 17 በ2022 ዓ.ም ነው ማለት ነው። ስለዚህ ጊዜው ከማለቁ በፊት ያመለክቱ ዘንድ ጠቁመውታለን። በዚህ የነጻ ትምህርት እድል ምን አካቷል ብለን ስንመለከት የትምህርት ክፍያዎችን፣ የምግብ ወጪዎችን እንዲሁም የኪስ ገንዘብን ጨምሮ ሌሎች ወጪዎችን ሙሉ ለሙሉ እንደሚሸፍን የስኮላርሺፕ ተቋሙ ገልጾልናል። ሌላው በቱርክ ሀገር የሚገኘው ተርኪሽ ሰክሰስ ስኮላርሺፕ ነው። የቱርክ የነጻ ትምህርት እድሉን ለማመልከት እጅግ በጣም ቀላል ነው፣ በተለይ ለኢትዮጵያውያን ማለት ነው። እና የመገኘት እድሉም የሰፋ ነው። አንዳንድ ጊዜ ፉሊ ፈንድድ ወይም ሙሉ ለሙሉ 100% ስኮላርሺፕ ይሰጣል። አንዳንድ ጊዜ ደግሞ ሀፍ፣ ግማሹ ዩኒቨርሲቲውን ይችላችኋል፣ ግማሹ ደግሞ እናንተ ትችላችሁ። የቱቴሽናል ፊ ወይም የትምህርት ወጪውን እሱ ከሸፈነ ሌሎች ወጪዎችን ደግሞ እናንተ ሸፍናችሁ እንድትማሩ ትደረጋላችሁ ማለት ነው። አሁን የትምህርት እድሉ ክፍት ነው። የቱርክ ዩኒቨርሲቲ ያወጣው ይህ የቱርክ ዩኒቨርሲቲ በዓለም ላይ እጅግ በጣም ተወዳዳሪና በሀገሪቱም ላይ አለ የተባለ ዩኒቨርሲቲ ነው። ይህ የትምህርት እድል የሕክምና ወጪን፣ የትምህርትን፣ የመኖሪያ ክፍያ፣ የጉዞውን ዋን ዌይ ማለት ነው ከዚህ የምትሄዱበትን የጉዞ ወይም እንዲሁም የኪስ ገንዘብን ጨምሮ የተለያዩ ክፍያዎችን እንደሚከፍል ያው በድረገጹ ላይ እንትን ብሏል። እናንተ ማሟላት የሚጠበቅባችሁ ነገር ድረገጹ ላይ የተቀመጡ አሉ። ያንን አሁኑኑ ይመልከቱና ማመልከት ይችላሉ ማለት ነው። የአውሮፓ ሀገራትን እንመለከታለን። እነዚህ ሀገራት አፍሪካውያን እጅግ ብዙ የትምህርት እድሎችን ይሰጣሉ። ከነዚህ መካከል ማለት ነው ለአፍሪካውያን ተብሎ የተለየ የሚወጣ ይሄ ኮመን ዌልስ ስፕሊት ሳይት የሚባለው አንዱ ነው። ይህም ሙሉ ለሙሉ ወጪዎትን ሸፍኖ የሚያስተምረው ነው። በእንግሊዝ መንግስት የተፈንድ የሚደረግ ወይም ደግሞ በጀት የሚበጀትለት ስለሆነ ኮመን ዌልስ ዜጎችን እና ነዋሪዎችን የሚያጠቃልል ነው። አገሪቱ ኮመን ዌልዝ ከንጥሩ የሚባሉት
በዝርዝር ተቀምጧል። ከታች ዌብሳይቱ ላይ ያለላችሁ ከዌብሳይቱ ላይ ማግኘት ይችላልላችሁ። ኢትዮጵያ ኮመንዌልዝ ሀገር ነች አይደለችም የሚለውን አይተን አክቹሊ ኢትዮጵያ ከኮመንዌልዝ አገሮች ተርታ ነች ያለችው። ስለዚህ እናንተ ክራይቴሪያ ማሟላት ያለባችሁ ነገር ዌብሳይቱ ላይ ገብታችሁ የተገለጸውን ነገር አይታችሁ ነው እንትን ማመልከት የምትችሉት። በዚህ የነጻ የትምህርት ዕድል የመረጡትን አገር ነው የምታገኙት። የመረጡት ሀገር ብቻ ሳይሆን የምትማሩበት የዲፓርትመንት የመረጣችሁት፣ ለምሳሌ በማስተርስ ፕሮግራም ከሆነ ስፔሻላይዝ የምታደርጉበት የማስተርስ ፕሮግራም ያለበት አገር ላይ 3 ሀገር ሊሆን ይችላል፣ 4 ሀገር ሊሆን ይችላል፣ 1 ሀገር ሊሆን ይችላል። ነገር ግን የመረጣችሁት ሀገር ላይ ማመልከት ትችላላችሁ ማለት ነው። በዚህ የአውሮፓ ሀገራት በሚሰጡት የስኮለርሺፕ ላይ የትምህርት ወጪዎትን፣ የመኖሪያ ክፍያዎትን፣ መጓጓዣዎትን እና የተለያዩ ወጪዎችን ዩኒቨርሲቲው 100% የሚሸፍን መሆኑን ገልጸውልናል። አራተኛው ደግሞ ኪንግ ፈንድ ስኮለርሺፕ ነው። በመካከለኛው ምስራቅ ላይ ያው እንደምናውቀው ሳውዲ አረቢያ እጅግ በጣም ታዳጊ አገር እና አሉ የሚባሉ ናቸው። በዚህም ከሌሎች ሀገር ዜጎችን ተቀብዬ አስተምራለሁኝ። ሌሎች ሀገሮች ዝግጁ ከሆኑ እኔ የስኮለርሺፕ እሰጣለሁ፣ ምንም አይነት ቋንቋ አልጠይቅም ብላለች። አብዛኛው አገራት የሁለተኛ ቋንቋ ተናጋሪዎችን አፋቸውን የፈቱ በገዛ ቋንቋቸው የሆኑና እንግሊዝኛ ሁለተኛ ቋንቋቸው የሆኑትን የቋንቋ ችሎታ ይጠይቃል ማለት ነው፣ እንደ ቶፍል አይነት ይጠይቃሉ። ነገር ግን ይህ የኪንግ ፈንድ ስኮለርሺፕ በሳውዲ አረቢያ የሚገኘው አይጠይቅም፣ ምንም አይነት ቋንቋ እንትን አይጠይቅም። ስለዚህ ትምህርቱም የነጻ እድል ነው። አሁን ላይ አልተከፈተም የትምህርት እድሉ። እናንተ ዝግጅታችሁን ጨርሳችሁ በፈረንጆቹ ጃንዋሪ 25 በ2022 እስከ ፌብሩዋሪ 11 2022 ማመልከት እንደምትችሉ ድረገጹ ላይ ተጠቅሷል። ይህ የትምህርት እድል ገና ያልተጀመረ ስለሆነ ያው በቂ ዝግጅት ለማድረግ ለእናንተ ይጠቅማችኋል። በተጨማሪም የትምህርት ወጪው ሙሉ ለሙሉ ይሸፍናል። የኪስ ገንዘብ፣ የመኖሪያ ወጪ፣ የመጽሐፍ እና ሌሎች የሕክምና ወጪዎችን የሚመለከት ነገሮችን እንደሚሸፍን አስታውቋል ማለት ነው። ለበለጠ መረጃ ደግሞ ያው ኪንግ ፈንድ ስኮላርሺፕ ከታች ሊንኩን እናስቀምጣለን፣ በሱ ገብታችሁ ማየት ትችላላችሁ። ሌላው ኬጂኤስፒ ስኮላርሺፕ ነው። ደቡብ ኮሪያ ያለ በቃ በዓለም ላይ ተወዳዳሪ የሚባል ዩኒቨርሲቲ ነው። ይህ ዩኒቨርሲቲ የትምህርት እድሎችን ተጠቃሚ ለመሆን የመጀመሪያ ማሟላት ያለባቸውን ዶኩመንቶች አሟልታችሁ የደቡብ ኮሪያ ኤምባሲ አዲስ አበባ ሄዳችሁ ታመለክታላችሁ ማለት ነው። የመጀመሪያውን ስክሪን የሚያደርገው ኤምባሲው ነው። ኤምባሲው አሟልታችሁ በኢንቨሎፕ አርጋችሁ አሽጋችሁ ትሰጣላችሁ። ስክሪን ከተደረጋችሁ ከተመረጣችሁ ይደውልላችኋል ማለት ነው። ይህም ኤምባሲው የትምህርት ወጪዎትን፣ የመኖሪያ ወጪን፣ ሕክምና ወጪን እና የትራንስፖርት ወጪዎትን ሸፍኖ ወደ ደቡብ ኮሪያ ልኮ እንደሚያስተምረው የገለጸበት ሁኔታ አለ። ስለዚህ ከታች ድረገጹን እናስቀምጣለን፣ ድረገጹን በመጠቀም ማመልከት ትችላላችሁ ማለት ነው። እንግዲህ ተመልካቾቻችን እነዚህና መሰል ነጻ የትምህርት እድሎችን በተለያዩ ዓለም ሀገራት ቢሰጡም ያው ለማመልከት እጅግ አስቸጋሪ ነው። ሁላችንም እንደምናውቀው እኛ ደሃ ሀገር በመሆናችን፣ ሁለተኛም ነገር ደግሞ አማርኛ የስራ ቋንቋችን በመሆኑ ወይም ደግሞ ሌሎች የኢትዮጵያ ቋንቋዎችን ተጠቅመን የምንማር በመሆናችን ምንም እንኳን ዩኒቨርሲቲ ላይ ኢንስትራክሽን ኦፍ ሚዲያው እንግሊዝኛ ቢሆንም እንደ ሁለተኛ ቋንቋ ነው የሚቆጠርብንና የዚህ የእንግሊዝኛ ብቃት ማረጋገጫ የሚጠይቁ በጣም ብዙ ናቸው። እነዚህ ግን አምስቶቹ በቀላሉ ለማመልከት የሚያስችል የመጓጓዣ ወጪያችንን፣ የትምህርት ወጪያችንን እና ደግሞ የሕክምና ኢንሹራንስንም ጭምር አንድ ላይ አጠቃለው የሚሰጥ ነው። ስለዚህ ይህንንና መሰል ነገሮች የትምህርት እድሎችን ለማግኘት ድረገጾችን ማየት ይጠበቅባቸዋል። በተጨማሪ የምትፈልጉበትን ለማመልከት ያስችላችሁ ዘንድ ድረገጽ አድራሻችሁን ሙሉ ለሙሉ ከታች አስቀምጠንላችኋል። ሊንኩን ተከትላችሁ ታመለክቱና ያው የተሳካ የትምህርት ጊዜ ሆነላችሁ ዘንድ እኛም እንመኛለን። መልካም የትምህርት እድል። ያው በድጋሚ ሰብስክራይብ በማድረግ ቻናላችን በመቀላቀል ቤተሰብ በመሆን አስተያየት በመስጠት ላይክ በማድረግ ጓደኞቻችሁን በማጋበዝ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። እናመሰግናለን።